ደቡብ ክልል እኮ ወሳና ወሳና በምን አወቀ ሞተር ሊገዛ እጃ ጋለው እዛ ሞተር ሊገዛ እጄ አ እዛ የተሰራብ ስራ ይፍረስ አሜን ቆም ከማ ጋር ነው የመጣው እናተ እዚያማ እናተ ከዚያ መጣ እዛ ጋታኝታለች እቺ የታኛችሁ እናት ናት አ ወሳና ምድር አ ለምን ነው የርከው ሞተር ሊገዛ እጃ ያለው ሞተር ሊገዛ እጃ አላህ ሞተሩ ካንተ ጋር ሽጫለው የለም ለምን ሸጥከው አልሰማሙም እዛ ከተማለስ ወሳና ምድር ላይ ተከትሎት የመጣ መርገም አለ ዛሬ ተሰበረ አሜን ለሱ ይሄንን እግዚአብሔር ሲናገር ያንተ የሆነ ነፃ ይወጣል ስለዚህ ወሳና ከተማ ሞተር ገዛ ነው የርከው እኔ አቃለሁ የነ ታከ አንተ ሳካለህም እውነት ምን ባዶ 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 ነሃል አ ከወሳና ምድር ምን ገዛ ሄደ ሞተር ሊገዛ ሞተር አለቻው ሞተሯ የለችም ብሩ ሳለ የለን ጨርሻለሁ ሰሙኝ በጌታ እንተዋወቃለን እንተዋወቀ ተደዋውለናል እኔ ነብይት ወሳና ምድር እጄ እንዲገዝቻለሁ ከፋርኩ ቀኞቻችሁ አረ ተውልድ ያምለጥ አሜን በኢየሱስ ክርስቶስ ሆሳና ምድር ላይ የማገለግለው ጌታ መስከረ እኔ አላቆመን ወጣት አብሮ ተከትሎ የመጣ ገንዘቡም የለም ሞተሩም የለም ባዶ አድርጎ እሱን ራሱ አቅበዝብዞ ሊገለው የወጣ መርከም ዛሬ ይሰበራል አሜን ይሄ ቀን አለኝ ጌታ ለዚህ ወጣት ነፃ የመውጫ ቀን ይሆናል አሜን የቸርች ነው ኦርቶዶክስ ነው ኦርቶዶክስ ነው ኦርቶዶክስ ነው እንዴት መጣ ከዚ ለእናተ ቢየ ነው እናተ ይዘመጣ እኮ እናተን እንዴት እዚ ቸርች ዘመጣ አንቺ ምን ሆነሽ ሆሳና ላይ ሞተር እንደገዛ ታቃለሽ አቃለሁ አ ለኔ ነግራችሁኛል አንነገር አሁን እንትኑ አለ ሞተሩ አለ የለም ብሩስ አለ የለም ብሩም ራስም እናነ ሰጠነው እንደው ለሱ እዚ ስራ ብለነ እግዚአብሔር ደግምቶና ፈረሰው ሆሳና ምድር ላይ ነው የሚለኝ እኮ ጌታ ሞተሩ የተገዛ ሆሳና ሞተሩም የለም ገንዘቡም የለም ባዶ ሂድ እዛ ጋር ጸልይና እኔ የት ላውቅ ይችላል አይናችሁ ግን ይከፈት አሜን ሆሳና ምድር ላይ የተሰራ ስራ የፈረሰ ይሁን ብን ብሎ ነው ገንዘቡ ያለቀው ወንድም ወንድምሽ ወንድም ነው እንተዋወቃለን አልታቀም እንዴት መጣችሁ እዚህ እናተ ስለታመመች አጋጣሚ ጋደኛ መጣችና እዚህ ነገረችና ነገ እንደና እንደዳለን አለችና እሺ ብያት እናተን እዚህ መጣ እሱን ከነገ መጣ ወንድምሽ ነው አዎ ወንድም እንዳይሞት ጸልያለሁ ሞት ያባረረዋል እውነት ነው ብዙቅ እውነት ነው ድግምቱ እኔ እኮ ጌታ ሆሳና ምድር ላይ ከገንዘብ ጋር በመነካካት የተደገመ ድግምት አሁን ሞተሩም የለም ብሩም የለም ያላ ምንም ነገር ባዶ ባዶ ነው የተወሰርከው ብሩ የት እንደደን እንጀላ ሞተሩ ከወሳና ነው የገዛው አ ለኔ ነግራኛል ነገርኩሽ ሀ ነገርኩሽ ከየት ሀገር ነው የገዛው ከወሳና እግዚአብሔር የሚባለው አምላክ አንተ ኦርቶዶክስ ብትሆንም እግዚአብሔር የሚባለው አምላክ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ምን ይያለ እንደሆነ ታጋለ አንተ ብን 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 ብለ መጨረሻ ላይ እንድትሞት የተደገመ ድግምት እግዚአብሔር ዛሬ አፍርሶታል አሜን ስቀኛሽ ጋር ፈርኩና ፈረሰ ብሉሲ ጨምሩ በጌታ ይሄ ሲያገኘው በዚህ ወጣት ላይ የተሰራ የተደረገ ድግምት ሁሉ ይፍረስ አሜን አንተ ደግሞ ልብ ዝግ ነው ለምን እንደሆነ እንጃ ይራራለት አሜን ታሪካቸው ይቀየር አሜን እባቡ ይሙት አይ ይሙት አሁን ኦርቶዶክስ ስለሆንክ ሁን ኦርቶዶክስ ችግር ለኔ ማወራው ግን ወንድሜ ስለሆንክ እሺ አንተ ነህ ፈጠረ እግዚአብሔር እኔ ውስጥ ማውራስ ለሚፈልግ ነው ማወራለ እንዳት ሞት ነገር እንዳይበላሽ የያስከው ነገር ሁሉ ገና ከመጣው ይልቅ የምትሄድበት ሩ ገና ትንሽ ልጅ ነህ አሰብከው ታላ ትንሽ ገና ብዙ ትሄዳለህ ነገ የምትሄድበት መንገዶችህን እናተ ዘር ውስጥ ያለ እባብ አሁን ባዶ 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 አቋል እውነት ሸት እውነት ስለዚህ አንተንም ድንገት ሊገል ይፈልጋል አንተን ደግሞ ድንገት በመኪና አደጋ እንድትሞት ይፈልጋል ይሄ መንፈስ ምን ነው? አይ ስለሱ ነገር ምን ማድረግ አለብኝ ታዲያ? ስለዚህ ለሱ አሁን እሳት ገባለህ ከኔ ጋር። እሺ አንተ ባታምንም እኛ የጠራነው ጌታ ከለላ እንዲያደርግልህ ጠባቂ መላእክቶችን እንዲመድብልህ እኛ እንጸልይልሃለን። አሜን። ጓደኛ አለሽ? ልታገቢው? አላቅባላል ባላለሽ? አ እሺ ባርካ ባልሽ ጋር ነው ያለሽ? እኔ ግን ለእናተ ብዬ 15 ቀን ጊዜ መጥቻለሁ አዋሳ ነው መኖርሱ። ባልሽ ደና ነው? አዎ ደና ነው። አ ቤትሽ ሊፈርስ ነው?
ቤትሽን ሊያፈርስ ነው ሰይጣን። ባልሽ ረዘም ያለ ነው። እንደዛ አዎ። ያ አጭር ነው የሚባለው? አጭር ምን ልብሳችሁ? አይ ምንም። እግዚአብሔር ይራራልሽ። አሜን። እኔ አሁን እርግማን እንዲሰበር ጸልይልሻለሁ። አሜን። አሁን ያገባሽውን ባል ከማግባትሽ በፊት የሆነ አንድ የተበላሸ ነገር አለ። እውነት ነው። እውነት ነው። ያ ሰው አሁንም አለ። እውነት ነው። እግዚአብሔር የሚያወራው ግን ይገባሻል አይደል? አዎ ይገባል። ከፍ አርጎቻቸው። ከየትኛው መርገም እነዚህ ወጣቶች ነፃ ይወጡ። አሜን። የሚያለቅሱበት፣ ግራ የሚገቡበት፣ ውል የጠፋበት፣ ታሪክ የተበላሸበት ነገር አያገኛቸው። አሜን። እኔ አሁን ቀድሞ ውጭኛሽ የነበረ ሰው አሁን ካገባሽ ውጭ የነበረ ሰው እሺ፣ እያሰራ ያለ ስራ ይፍረስ። አሜን። የማይመችሽን ነገር እንድታይ አልጸልይም። ሊመጣ ያለው ነገር ግን ይቋረጥ። አሜን። እስኪ እግዚአብሔር በሏት። እስኪ እግዚአብሔር ከቤትሽ ከዘመንሽ ከህይወትሽ እርግማንን በሏ ይስበርልሽ። ሲፈልግሽ ነው ጀርባ የሰጠሽው። እውነት ነው። እንተዋወቃለን? አንታወቅም። እኔ ግን ቴሌቪዥን ላይ አይቻለሁ። አንታወቅም ግን ቻናል ላይ አለው እንጂ። ከፍ አድርጉ እጆቻችሁ። የሚገርም እኔ ምን እንደማይነገራችሁ። ስንት ልጆች አሉሽ? ልጅ የለኝም። ስንት ዓመት ሆነሽ ካገባሽ? ጥር 2013 ላይ አገባሁ፣ ግን ከማህፀን ውጭ ሆነው ኦፕሬሽን አለው። ያው ስሙ ልጅ ለምን እንደጠየቅኩም ነግራችኋለሁ። ዘመራችሁ እግዚአብሔር ምስክር። ይኸው እችን ብቻ ስሙልኝ አንዴ። የመጀመሪያ አሁን ያገባሽው ሳይሆን የመጀመሪያ የለም። ቆይ ስሚኛ ጌታን ስሚ። የመጀመሪያው ሲፈልግሽ ሲያሳድድሽ አምልጠሽ ጠፋሽ? ጠፋ አልፈለግኩም። እየወደደሽ እውነት ነው ሸውደሽው? በጣም እውነት ነው። በጣም አልሽ። ባይ ዘ ዌይ እኔ ከአንድ ሰው ጋር የምገባውን ኪዳን ማለት እናቴ ላሰማ ትችላለች፣ ወንድሜ ላይሰማ ይችላል፣ ጎረቤ ላይሰማ ይችላል፣ ጓደኛ ላይሰማ ይችላል። ማን ነው የሚሰማው? ማንም በሌለበት ቦታ እኔና እሱ ያወራነውን ከአንድ ሰው ጋር ያወራሁትን ወሬ አጠገብ ያለው ሰው ባይሰማ ማን የሚሰማው? ስለዚህ ሁለት ሰዎች በሚነጋገሩ ንግግሮች መካከል የመጀመሪያው ዳኛ ማን ነው? የሚያጠፋው ማን እንደሆነ፣ ትክክል የሚሰራው ማን እንደሆነ ማን ነው የሚያውቀው? ስለዚህ አሁን ካገባሹ ባልሽ በፊት የነበረው ጓደኛሽ ትክክል ይወድሽ ትወጂውም ነበር። እውነት ነው። ዝም ብለሽ ስሚኝ በጌታ። እሺ። እንደምታገቢው እያወቅሽ አመለጥሽ። ውጭ ሀገር ያዝኩት። እንደምታገቢው እያወቅሽ እየወደድሽው እየወደደሽ ሄድሽ ውጭ ሀገር። ከዛ ስትመጪ ሌላ ሰው ጠፋ። በቃ ቀራሱ። ይሄ ሰው የማገለግለው የቀባኝ እግዚአብሔር ይመስገን። የእሷ ነገር ፍሬ እንዳያፈራ ፍረድ ብሎ አስሮ ቁጭ አለ። ጠየም ያለ ልጅ ነው አይደል? እንዲህ አስሯል። ከባድ ኪዳን፣ ከባድ እንትን ያበላሽ። የሆነ ሰው ጓግታችሁ ጠብቃችሁ ሳይመጣ ሲቀር የሆነ ስሜት ተሰምቷችሁ ያውቃል? ከዛ በላይ ነው የተሰማው። ይሄ የፍቅር ኬዝ ነው። ለሻይ ቡና ምናምን ቀጠሮ አይደለም። አብሮ ለመኖር የምር የልብ መነካካት ያለበት ጉዳይ ነው። ከባድ ነው ደግሞ ይሄ ጉዳይ፣ ህመሙም ከባድ ነው። ስለዚህ ይሄ ጠይሙ የመጀመሪያው ችግሩ የለም ብላ ውጭ ሀገር ስትመጣ ሌላ እዛው የኛው ደግሞ እስር አድርጎ ቁጭ አያሃለው እግዚአብሔር ወይ ብሎት እውነት ይቁ ይሄ መርገም ዛሬ ከዘመኗ ላይ ይሰበር። አሜን። አለ የመጀመሪያ ጮኛሽ ክፍለ ሀገር የት ነው ያለው? ያሁኑ ያለ የመጀመሪያው አማራ ነው፣ ግን ጎንደር ነው፣ ግን አዲስ አበባ ልጅ ነበረ። ስልኩ አለሽ? ስልክ የለም። ቤተሰቡን ማታቂ? አላቀውም። ስልክ ፕሊስ አፈላልገሽ ይቅርታ ጠይቅ። ሶሪ አሁን አግብቻለሁ። እኔ እናንተ እግዚአብሔር ቀባይ ምስክር ታይ። ከዚህ በኋላ እኔን ላታገኝ ትችያለሽ። ይሄ የእግዚአብሔር ድምጽ ነው። ያቃጭላል፣ ቤት ያቃጭላል፣ ታክሲ ውስጥ ያቃጭላል። ይሄ የእግዚአብሔር ድምጽ ነው። እንተዋወቃለን? እንተዋወቅ። ይሄን ታሪክሽን አውቃለሁ። እንደ ሰው ንግግር እንዳታስቢ፣ ይሄ የእግዚአብሔር ንግግር ነው። ቴክስት አድርጊለት። ዘመን አለ። አሁን ከፈለግን አንድን ሰው ማናገኝበት ምንም ምክንያት የለም። ቴክስት አድርጊለት። ይቅርታ፣ አሁን አግብቻለሁ። ለአሁኑ ባልሽ ሁሉ ንገሪ። ጌታ ተናግሮኛል። የመጀመሪያ ባሌ ጓደኛ አዝኖብኛል። አውሪው ከአሁኑ ባልሽ ጋር በአስሮ ቁጭ አርጓል። ሲጠብቅሽ ነው የካድሽው። አምኖሽ ነው ምን የሚበል ጨረቃ ላይ ያስቀመጠችው፣ ይህን አማርኛ ተጠቀም ሜዳ ላይ ያስቀመጠችው። እግዚአብሔር ምስክሬ። ስለዚህ በቃ እግዚአብሔር ወይ ፍረድ አለ። እናንተ እንዲህ አስሮ ይሄ ጠይሙ። ደግሞ ቆንጅዬ ልጅ ታውቋለህ? አንዴ ነው አንድ አይቻለሁ። ቆንጅዬ ቀልጣፋ ልጅ አስሮ ቁጭ
የስራት የሚፈታው በደም ስሚ ፐርሰናል ነው እግዚአብሔር ይያወራ የስራት የሚፈታው የዚ የልቡ ስብራት እና ያወራው የተዘራው ዘር መክኖ ታሰርሽበትም እንድትፈጪ ቴክስት አርግለት በጣም ይቅርታ ቃሌን ሰላላ ከበርኩ አንተ ምረት አርግልኝ እግዚአብሔርን ምረት ጠይቀዋለሁ ያልሽ ለታ የመጀመሪያ ልጅ እማይበላሽ ወንድ ልጅ ትወልጃለሽ አዎ ሰምቻለሁ ከኔ ጋር ንሳን ልግባ ከፋር ክስቲጂ ጌታ ሆይ በልስ ጌታ ሆይ አመሰግናለሁ ዓለምን ሰይጣንን ስራውን ክጃለሁ እናቴ ዘር ላይ ያለውን የባብ መንፈስ እኔን ሊገለኝ ባዶ ያደረገኝ አሁን በኢየሱስ ክርስቶስ በአንዱ አምላክ ክጃለሁ እግዚአብሔር ሆይ እኔ አንተን ባላቅ አንተ እኔን ታውቃለህ ከዚህ በኋላ እጄን ያዝ በቤታ ኑረኝ ለክፉ አትስጠኝ በኢየሱስ ስም አሜን አጨብጭባችሁ ለጌታ ክብር ስጡ ኢየሱስ ሲያገኘው ይሄ ወጣት ህይወቱና ታሪኩ እየተቀየረ ይሁን አሜን ራራለት ራስን ግለጥለት አሜን ነገ ላይ የሚቆጭበትን የሚያለቅስበትን ብኩን የሆነ ህይወት አይኖር አሜን ለብዙ ወጣቶች ምሳሌ የሚሆንበትን ነገር በህይወቱ አድርግ አሜን ፈታው ቃፍስጠኝ 1 2 3 4 5 6 7 ዋጥ ፍቹ ነገር ይፈታል አጨብጭባችሁ ለጌታ ክብር ስጡ